Hey guys, dana twin din na twin din wala bang zari mila video shi ma. Aw ye zari demo lela ye mig video naw. Zari ma sayachu mig giddeta. Giddeta sartachu mokkorut. Ihenen biyans biyans bewot ande memokere lebachu mig naw. Yasewalo neger gin ande kakamasachut bohala beyegizew yemitserut betesabachu bewulu yemiwedaw mig naw mihonaw. Karisu ndemitnegrut ye zari video lay ምንም አይነት ስጋ ሳንጨምር በምስር የምንሰራው ቆንጅዬ ላዛኛ አሰራር አሳያችኋለሁ። ይሄን እንዴት አርጋችሁ ለጾም ለፍስክም መስራት እንደምትችሉ ቪዲዮ ላይ ነግራችኋለሁ። ያው እኔ ለፍስክ ቺዝ አረጋለሁ ለምሳሌ። ስለዚህ እነሱን የተለያዩ ነገሮች አሳያችኋለሁ። የምትወዱት ቪዲዮ ሆናል። በድጋሚ ጥፍጥ ነው ለነግራችኋችሁ። እኔና ባለቤቴ በጣም ወደን የምንበላው ይሄንን መስራት ከጀመርኩት ይሄ ወደ ሶስተኛ ጊዜ ነው ስሰራው ስንበላው ማለት ነውና መጀመሪያ ጊዜ የምስር ላዛኛ እንዴት ይሆናል ብዬ ዞሮ ዞሮ ሰራውትና ሞከር ነው። ከዛ በኋላ መስራት አላቆምንም። ስለዚህ ለእናንተም እንደዚህ ሼር ላርጎ ብያሰብኩኝ። በተለይ በድጋሚ ትንሽ ስጋ ከዳይታችሁ ለመቀነስ የምትፈልጉ ሰዎችና ላዛኛችሁን አሁን ቆንጆ ምግብ እንጂ ማረግ የምትፈልጉ ነገር ግን አለ ስጋ መተው የምትፈልጉ እኔ ስጋ ጥርስ እስካለኝ ድረስ እበላለሁ። ነገር ግን እንደዚህ አይነት ለየት ያለ ምግብ መሞከርና መብላት አይከፋም። በጣም በጣም ቆንጆ ምግብ ነው። ስለዚህ ልክ እኔ እንደሰራሁትኝ ሰርታችሁ ማለት ነው መሞከር እንዳትረሱ። ለምትወዱት ቪዲዮ ሆናል እርግጠኛ ነኝ። ከሰራችሁት ታች መታችሁ አስተያየታችሁን እንደገሩኝ። ከዛ ቪዲዮንም ላይክ ስጡት። ኢንስታግራም ላይ መታችሁን ፎቶ ላኩልኝ። ፎቶአችሁ ማየት ፈልጋለሁ። እኔ የሚያሳዝነው ሁኔታ ሰርቼ ስጨርስ ጨልሞ ማታ ስለነበረ ቆንጅዬ ፎቶ አላ ላነሳላችሁ አልቻልኩም። ነገር ግን እናንተ ሰርታችሁ የእናንተ ምን እንደሚመስል መታችሁ ፎቶ ኢንስታግራም ላይ ላኩልኝ። በተረፈ አሁን ብዙ ሳላወራ ቀጥታ እንዴት እንደሰራሁት ላሳያችሁ። እዚህ ጋር የሚያስፈልገኝን ምስር ለለካ ነው። ይሄ መጀመሪያ ከሚያስፈልገን ነገር ዋናው የዛሬ ምግብ ዋናው ስጋ ልበለው ስጋ ስለሆነ እኔ ዛሬ ለምሰራ ወደ 250 ግራም ከ240 እስከ 250 ግራም ያስፈልገኛል። ስለዚህ ይሄንን የመሰለ ምስር እንደዚህ አዘጋጅቻለሁ። ይሄ እንደምታዩት እንደዚህ ጥርት ያለ ምስር ነው፣ ግን አጥበዋለሁ። ከዛ በኋላ ምሰራውን ነገር አሳያችኋለሁ። ዛሬ ድስቴ ላይ የቺክን ስቶኬን እንደዚህ ጨምሬ እያንተከተኩ ነው ያለሁት። ልክ እሱ መንተክተክ ሲጀምር ማድረገው ነገር ደግሞ አሳያችኋለሁ። ስለዚህ ወደ 5 ደቂቃ ውሃው እስኪፈላ ድረስ ከድኛ ቆየዋለሁ። አብሮ ትንሽ ጣዕም እንዲሰጥ እዚህ ጋራ ቤሊቭስ የምንላቸው ነገሮች ሁለት የቤሊቭስ ቅጠል እና የሎሚ ልጣጭ እንደዛ አደረገበታለሁ። ለምን የበለጠ ጣዕም ይሰጠዋል። እንደምታዩት ስቶኬ እንደዚህ ተንተክትኮ ቆንጆ ሆኗል። ስለዚህ አሁን ኃይሉን ቀንሻው ምስሬን እንደዚህ ታጠበው ምስሬን በሙሉ ጨምራለሁ። ከዛ ለበለጠ ምስሩ ማለት ነው በደንብ የቬጅቴብል ስቶኩን ጣዕም እስኪውጥ ድረስ ልበለው እሱን እስኪውጥ ድረስ እንደዚህ አብሬ አንተከትፈዋለሁ። እሺ፣ በመሀል የሄዳችሁ ትንሽ ማሰል ላርጋችሁ የምስሩን ሁኔታ ቼክ ማድረግ እንዳትረሱ፣ ምክንያቱም ቡክት እንዲል አንፈልግም። ውሃው ብቻ ተኖ እስኪያልቅ ድረስ ግማሽ እስኪሆን ድረስ የበለጠ አንተከትፈዋለሁ። ከትንሽ ደቂቃዎች በኋላ እንደምታዩት በአጠቃላይ ወደ 20 ደቂቃ ቢፈጅ ነው ይሄንን ምስሩን ለማብሰል። ምስሬ ውሃውን ጨርሷል። ስለዚህ አሁን እነዚህ ማያስፈልጉንን ቅጠላቅጠሎች ከአሁን በኋላ ስለማያስፈልጉ እናወጣለን። የሎሚውንም ልጣጭ ፈልጌ አገኘዋለሁ እዚህ ጋር እንዳለ። ሽታው እንዴት አንደኛ እንደሆነ ልነግራችሁ አልችልም። አሁን ምስሬ እንደዚህ ቆንጆ ስለበሰለ ምንድን ነው የማደርገው? የከተፍኩትኝ ግማሽ ሽንኩርትና አንድ አነስ ያለ ካሮት አለ። ስለዚህ እነሱን ጨምራለሁ። እዚህ ጋራ ትንሽ ኦሊቭ ኦይል እንዲበዛ አልፈልግም። አረግና በደንብ ትንሽ ለአምስት ደቂቃ ቀልቀል እንዲሉና ለጣዕም ያህል ነው ሽንኩርትና ካሮቱን ያደረኩት። እውነት ለመናገር ሌላ ነገር ባትጨምሩበት ጥሩ ነው። እኔ ካሮቱም ራሱ ስለምወድ ነው እንጂ አለማድረግ ትችላላችሁ። እዚህ ጋራ ለምን ከአምስት ደቂቃ በኋላ ደግሞ ተመልሼ ማድረጉን አሳያችኋለሁ። ከአንድ ከአምስት ደቂቃ በኋላ እንደምታዩት ሽንኩርቱና ካሮቱ በደንብ ጠበስ ብለዋል። ምስሬም እስካሁን ድረስ አልፈራረሰም። ምናምን የምትጠቀሙት የምስር አይነት ይወስነዋል፣ ግን እንደምታዩት የኔ አልተፈራረከም እና ማማስለውም በቀስ ብዬ ነው። ፍርክርክ ብሎ ካሁኑ ሊጥ እንዳይሆን አስቀጥሎ የምጠቀመውን የቲማቲም ሶስ አረጋለሁ። ይሄ በጣም በጣም በጣም
ቆንጆ ሆነ ቲማቲም ሶስ ነው ማለት ለፓስታ ለምን ይሄንን ተጠቀሙ በየነ መከራችሁ ያለ ምንም ጥርጥር ይሄ የጣሳ ራሳችሁ ከምትሰሩት የቲማቲም ሶስ ራሱ ይሄ አንደኛ ነው እና ይሄን ተጠቀሙ በየመከራችኋለሁ ቲማቲም ሶሴን እንደዚህ ካራኩኝ በኋላ አሁን ጫውና ትንሽዬ ቆንዶ በርበሬ አርጌ ይሄን ወደ 20 ደቂቃ ድጋሚ በደንብ እንዲተከተክ አረጋዋለሁ ትንሽ ጫው ጫው ማብዛት አልፈልግም እሺ አሁን ላዛኛ መረደድ ልጨምር ነው ስለዚህ መጀመሪያ እዚህ ጋር ቀድም የሰራሁት ነጭ ሶስ አለኝ ይሄንን ግን ከሱፐር ማርኬትም መግዛት ትችላላችሁ እኔ ቤት ውስጥ መስራት የራሴን ስለምወድ የራሴን እንደሰርቻለሁ ስለዚህ ይሄንን ነጭ ሶስ አረጋለሁ ትንሽዬ እንደዚህ ከስር ስሩ ባዶ እንዳይሆን ከዛ አስቀጥዬ ደግሞ እኔ በወጤ ነው መጀመር ወደው ስለዚህ ይሄ የምስር ወጥ ቅልቅሌን በደንብ እንደዚህ እንደዚህ ሌየር እንዲሆን አረጋለሁ በደንብ ነው ወጤ ማረጋ አልቆጥብም ወጥ ያነሰው ላዛኛ መቼም ቢሆን ደስ አይልም እንደምታዩት እንደዚህ ከዛ አስቀጥዬ እዚህ ጋራ ግሬት ያረኩት ቺዝ አለ ራሴ አሁን ቤት ውስጥ ቺዝ ይሄንን ለጾም ስትሰሩት ቺዝ አለማድረግ ትችላላችሁ የቬጂቴሪያን ቺዝ ማድረግ ትችላላችሁ አለማድረግም ትችላላችሁ በድጋሚ ለጾም የምትሰሩት ከሆነ ከዛ የላዛኛ ቂጣዬን ወስጄ እንደዚህ ኦቨኔን እያሞቅኩ ነው በነገራችን ላይ ኦልሬዲ ኦቨኔን ማሞቅ ጀምሬያለሁ እዚህ ጋራ ይሄን በጋገርበት ሼፑ ለቂጣ ያነህል ስለማይመች ቂጣዎቹን እንደዚህ ሰባብሬ ያረኩኝ ነው ምንም ችግር የለውም ይሄን መሰራው ለሁለት ሰው የሚሆን ስለሆነ ምንም ችግር የለም ስለዚህ አሁን መደራረብ ነው ማለት ነው የተለመደው ነጭ ሶሴን አረጋለሁ ከዛ የምስር ቅቅሌ ስለዚህ መጨረሻ ሌየሬ ቺዝ ማረግ ነው በደንብ በቺዝ እንዲሸፈን ፈልጋለሁ እንደዚህ ለነገርኳችሁ የምትጠቀሙት እቃ ሼፑ ጥሩ ከሆነ ያው ጥሩ ነው የሚሆነው ግን እንደዚህ አሁን ይሄን ወስጄ ኦቨን ውስጥ ወደ 40 ደቂቃ ማክሲመም 40 ደቂቃ ሰጦና ቺዙ በሙሉ ቀይ ሆኖ ቀልጦ ቆንጆ ሲሆን የዛኔ አውጣዋለሁ